سلام يزالاتو هي توردات Evangelical TV تملكاتو تاتشن يه Evangelical TV وانجلامانيو جمسنو يا ساتون زينو تيزن كربنال كازينو تجار بنيام سوفا برتش ويتار غالو هبراتون كويو ودك رامي زينو تشن سنالف يه تو بانجلو انا مانيو تابات كريستيانا تبرت بريزدانت باستر ساريكو وابدو የኢትዮጵያ ወንጌላውያን አማኞች ስለ ሀገር ፍቅርም ሆነ ስለ ሰላም አብሮነት ከአንደበት ባለፈ በተግባር ያከናውኑትን ስራዎች በዝርዝር ገለጹ። እምነታቸውን በተግባር ያሳዩት መግለጫዎች ለሀገራቸው ያላቸውን ፍቅርም ሆነ የሚያሳስባቸውን ጉዳይ በመዝሙር ወይም በዜማ ከማቀንቀን ባለፈ በሁለንተናዊ መልኩ ምን አስተዋጽኦ አደረጉ የሚል ጥያቄ ማንሳቱ ተገቢ ይሆናል በማለት እውነተኛ እምነት ከአንደበት አልፎ በተግባር ይገለጣል። ጌታችን ኢየሱስ ክርስቶስ ያይሁድ እምነት ሊቅ ተብሎ የተጠቀሰውን ፈሪሳዊ ከሕግ ማንኛይቱ ተዛስ ታላቅናት ብሎ ለጠየቀው ጥያቄ ራሱ ሲመልስ ጌታ አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ ውደድ ታላቂቱና ፊተኛይቱም ተዛስ ይችናት ሁለተኛይቱም ይችን ትመስላለች እርሷም ባልንጀራን እንደ ነፍስ ውደድ የምትልናት በእነዚህ በሁለቱ ተዛስ ሕጉም ሁሉ ነቢያትም ተሰቅለዋል ነበር ያለው። እንደ ወንጌላውያን አስተምሮ ለትምርታችንም ሆነ ለተግባራችን የመጨረሻው ባልስልጣን መጽሐፍ ቅዱስ እንደመሆኑ ክርስቶስ ለሕግ አዋቂ የመለሰውና ሐዋርያቱም ያስተማሩትን ትምርቶች መሰረት በማድረግ እግዚአብሔር በመልኩና በመሳይሉ ለፈጠረው ሰው ሆነ ለሌሎች ፍጥረታት ተገቢውን እንክብካቤ ማድረግ ይጠበቅብናል ብለዋል። በዚህ መለኮታዊ ቢሳቤ ላይ ቆመን ወንጌላውያን አማኞች ለሀገራቸውና ለሕዝባቸው ምን አስተዋጽኦ አደረጉ? የሀገራቸውን መብትና ጥቅም ከማስከበር አንጻር ምን አከናወኑ? አስተዋጽኦአቸውስ እንዴት ይገለጣል? የሚለውን በጥቂቱ ማየት በደምሳሳው ለሚያቁን ሰዎች መጠነኛ ስዕል ይሰጣል ብያምናለሁ ብለዋል። አንደኛ አገር በመከላከል ተግባር እንደየዘመኑ ሲያሜ በመድር ጦር በአየር ኃይል በአየር ወለድ በፖሊስና መሰል የመከላከያና የጸጥታ መዋቅሮች ውስጥ ወንጌላውያን አማኞች በታማኝነት በመስዋዕትነት አገልግለዋል። በተለይም ኢትዮጵያ ሀገራችንን በተለያዩ አውደ ግንባሮች በብርቱ ጦርነት በተወጠረችበትና ጠላትን መከላከል ብርቱ ጥያቄ በሆነበት ዘመን በሰራዊቱ በልዩ ልዩ ኃላፊነት ላይ የነበሩ ወንጌላውያን አማኞች ለሀገራቸው ዳር ድንበር መጠበቅ በጽኑ ተጋድለዋል። ሁለተኛ ዘመናዊ ትምህርትን በማስፋፋት ረገድ ስመጥር የነበሩ ትምህርት ቤቶችን በመገንባት የትውልድን ተስፋ ዓለም ለመው በሀገራችን ላይ በጎ ተጽዕኖ ያሳደሩ በርካታ ምሁራንን አፍርተዋል። ለ በቴክኒክና በጤና ኮሌጃቸው ማከኝነት አገራቸውን በተለያዩ መንገዶች በሙሉ ልብ ያገለገሉ ሁነኛ ባለሙያዎችን አፍርተዋል። ሶስተኛ በጤናው ዘርፍ ያደረጉት አስተዋጽኦ በተለያዩ የሀገሪቱ ክፍሎች ከመለስተኛ ጤና ተቋም አንስቶ ከፍተኛ ሆስፒታሎችን በመገንባት የጤና ባለሙያዎችን አሰልጥነዋል። በፕሮፌሽናል ሙያተኞችን አማካኝነት ህዝብን አገልግለዋል። የዘውዲቱ መታሰቢያ ሆስፒታል፣ አዳማ የሚገኘው ኃይለ ማርያም ሆስፒታል፣ ኩያራ፣ ሻሸመኔ፣ ይርጋለም፣ ወላይታ ሶዶና አርባ ምንጭ እንዲሁም በምዕራብ ኢትዮጵያ ጊምቢ አይራ ጉልሶ ያሉት ሆስፒታሎች ለዚህ ተግባር በአብነት ይጠቀሳሉ። አራተኛ መገናኛ ብዙሃን በመላው ምስራቅ አፍሪካ በተለያዩ ቋንቋዎች ስርጭቱን ያስተላልፍ የነበረው ግዙፉ የብስራት ወንጌል ሬዲዮ ጣቢያ ለዚህ ተጠቃሽ ሲሆን ቀደም ብሎ የተለያዩ ማተሚያ ቤቶችን በመክፈት የተለያየ እውቀት ሊሰጡ የሚችሉ መጽሐፍትን አተመው ለወገኖቻችን አድርሰዋል። በደርግ ዘመነ መንግስት የተወረሰው ኩራዝ ቤተ መጽሐፍት ኋላም ስማቸው ተቀይሮ ሜጋ የተሰኙ ሚኑናይት ተብለው ይጠሩ በነበሩት ታዋቂ መጽሐፍት ቤቶቻቸው አማካኝነት ዓለም የደረሰበትን እውቀት የሀገራችን ህዝብ እንዲያገኝ ተግተዋል። አምስተኛ ልማት የእርሻ ትምህርት ቤቶችን ከፍተዋል። የገጠር ልማት መሪ እቅዶችን ዘርግተዋል። ሰፋፊ የልማት ስራዎችን አስተዋውቋል። የህፃናት ማሳደጊያዎችን አስፋፍተዋል። ማየት ለተሳናቸው ወገኖች ተጠቃሽ ቀደም ትምህርት ቤቶችን ከፍተዋል። ስድስተኛ ዝማሬ በመዝሙር አምላክን ከማወደስ ባሻገር ስለ ፍቅር፣ ስለ ሰላም፣ ስለ አገር ፍቅር፣ ስለ ተጋድሎ እና በመከራ ስለ መጽናት በርካታ ዝማሬዎችን አቅርበዋል። የኢትዮጵያ ወንጌላውያን አማኞች ቤተክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ የኢትዮጵያ ወንጌላውያን አማኞች ስለ ሀገር ፍቅር ሆነ ስለ ሰላም አብሮነትና አንድነት ከአንደበት ባለፈ በተግባር ያከናውኑትን ስራዎች በዝርዝር ገልጸዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከሁሉም የቤተክርስቲያናት ሲኖዶሶች የተላኩ የአሰልጣኝ ሰልጣኞች የሚሳተፉበት የክርስቲያናዊ ቤተሰብ ስልጠና ጥቅምት 3 ቀን 2017 ዓ.ም ተመረተ በጉዲናቱ ምሳ ሁለንተናዊ ስልጠና ማዕከል መስጠት ተጀምሯል። ስልጠናውም በአምስት ዙሮች የሚሰጥ ስልጠና ሲሆን የዘንድሮ ዓመት ስልጠና የወላጅነት ሚና በሚል መሪ ሐሳብ በመስጠት ላይ ይገኛል።
كابيت كريستيانة تواغل جيوش بس جماريم قبجاية الرجلات شو كتلا يوا بيت كريستيانة تيمت تواغل جيوش بس لت اناولا يتسات تفوسيون سلت اناو اسكا سامنتو ميج ارشان دمي كتل اغل قلوت كميست بابرو كفل لمن ردات تشلو عالم يم ليو سلت انا مكا ميج اون باميريكا كار رجو كونكور دي بيت كريستيانة ماكل كتسنية تقوامگار بتببر يمي ست مونو تغل زوال يا مسرات كريستوس بيت كريستيان يلاك اهيوت يلاك اغل قلوتنا يلاك امرال بميررس بونجير سريتشتنا بيتا كريستيان تاكالا ممريا لما كاكلين ياسمت شالاكو كللنا لا ويلين شو بوتاجرا كلل مريو سلطانة تستم كازيو غار بتايازة با عربا منجنا اكابايو كلل با وانو بيرو يفاينانس ممريا اما كانينت كيات بيو لتو تاتو يهيساب مزغمو ياتونيوش سلطانة تستوال يسلطانة يبا بيتا كريستيان توست يغنزبا يهيزنا አስተራረ ግልጽነት እንዲዳብር ከማድረጉም በላይ ያላግባብ የሚባከነውን ሀብት በመቀነስ ቤተክርስቲያኑ ተልእኮን በአግባቡ እንድትወጣ ያግዛል ተብሏል። መረጃውን ከመሰረተ ክርስቶስ ቤተክርስቲያን ማህበራዊ ትስስር ገጽ ላይ ያገኘ ነው። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁም ትገኙት። አሁን ደግሞ ከውጭ ያገኘ ነው ዜና እናልፋለን። አርኪኦሎጂስቶች የጥንቱን ክርስትና መስፋፋት በተመለከተ አስደናቂ ግንዛቤን በመስጠት በጥንቱ አርታታ ከተማ አርሜኒያ ከሚያገኙት ጥንታዊ የክርስቲያን አብያተ ክርስቲያናት አንዱን አግኝቷል። ግኝቱ በ4ኛው ክፍለ ዘመን ከክርስቶስ ልደት በኋላ አርሜኒያ ክርስቲናን እንደ መንግስታዊ ሃይማኖት የተቀበለችበት የመጀመሪያው ሀገር ስትሆን በአግሪቱ እጅግ ጥንታዊ የሆነች ቤተ ክርስቲያን ተብሎም ይወደሳል። የአዲስ ግኝት የአርሜኒያ ጀርመን የአርታታ ፕሮጀክት አካል በመሆኑ በአርሜኒያ ብሔራዊ የሳይንስ አካዳሚና በሙንስታር ዩኒቨርሲቲ መካከል የተደረገ የጋራ ጥረት ውጤት መሆኑን ተገልጿል። እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ቡድኑ ቦታውን በመቆፈር ላይ የሚገኝ ሲሆን በቅርብ ጊዜ ውስጥ 8 ማዘን ቤተክርስቲያን ቅሪት ቅርጽ አግኝቷል። ይህ መዋቅር ቀደም ሲል በአርሜኒያ የማይታወቅ ነገር ግን በመስራቅ ሜዲትራኒያን ውስጥ የጥንት ክርስቲያናዊ ስነ ህንጻ እንደሆነም ተገልጿል። ዘገባው የክርስቲያን ቱዴይ ነው። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁንቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከምላሽ ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አደረሰናችኋል። ማንኛውም አይነት መፍሳይ ክንውን የሚዲያ ሽፋን ማግኘት ፈልጉ አካላት ስክሪናችን ላይ በሚገኝ ስልክ አድራሻ እኛ ማግኘት እንችላለን መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።